ሰላም ጤና ይስጥልኝ አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል ለአንድ ሰዓት በሚለውን ቆይታ አንኳር አንኳርና ወቅታዊ መረጃ ላይ ያተኮሩ ዜናዎችን ወደናንተ እናደርሳለን አለኝ ቢተው ቴክኒኩን ይቆጣጥራዋል እኔ እስክንድር ላቀው የለቱን ዜና አሰማችኋለሁ አብረን እናምሽ መደመር የመከፋፈል አጥሮችን ደምስሶ ወደ አንድነት መምጣት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ባለፉት 3 አመታት ባደረግናቸው የቀጠናዊ ውህደቶች ጥረቶች የህዝብ ለህዝብ ትስስር ወሳኝ ነበር ያሉት ጠቅላይ ሚኒስትር አብይ ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዲያስፖራዎች አድናቆቴን እገልጻለሁ ብለዋል። ጠቅላይ ሚኒስትር አብይ በቃ ሲሉ ዓለም አቀፉን የኖ ሞር ንቅናቄ አስተዋውሰዋል። ኢትዮጵያዊ ኢትዮጵያዊነቱን ነብር ጅንጉርጉርነቱን ከቶ ሊለውጥ አይቻለውም ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በአራቱም የዓለም ክፍል የምትገኙ ኢትዮጵያ ልጆች አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው ከሀገር ውስጥ የናጡት ነካሽ ባንዳዎች ጋር ህብረት በመፍጠር ኢትዮጵያን ለማፍረስ የከፈቱብንን የውክልና ጦርነትና በቀደምቶቻችን ደምና አጥንት የቆመችውን የኢትዮጵያ ሉዓላዊነትና ክብር የሚነካ ጣልቃ ገብነት ተቃውማችሁ ከየትኛውም ጊዜ በላይ ከያላችሁበት ተሰባስባችሁ በአንድነት በአደባባይ ድምጻችሁን በማሰማታችሁ ኮርተንባችኋል ብለዋል። በፈተና ውስጥ ያለፈን አንድነታችን ግን ከብረት የተነከረ ነው አሁንም እንበርታ እንጽና ሲሉ ከንቲባዋ በማብራሪያ ተስርገጻቸው አሳስበዋል። ለኢትዮጵያ ህዝብ የሚደረገውን የ1.3 ቢሊዮን ዶላር ድጋፍ እንደሚቀጥል ገለጸ። በአፋር በአማራ በትግራይ ክልሎችና በሌሎች ያገሪቱ አካባቢዎች የህይወት አድን ሰብአዊ ድጋፍን እንደሚቀጥል ዩኤስኤድ አስታውቋል። አሜሪካ በጤናና በትምህርት በኢትዮጵያ የምታደርገውን ኢንቨስትመንት ትቀጥላለች ሲል በይፋዊ የፌስቡክ ገጹ አስፍሯል። ከኮቪድ ወረርሽኝ ጋር እየተሰጠላለው ምላሽ የምናደርገው ድጋፍና የኮቪድ ክትባት ልገሳውም ይቀጥላል ተብሏል። ከግጭቱ በኋላ በአገሪቱ እንድታገግም በያዝነው እቅድ ሁሉ አይቆምም ይቀጥላል ሲል ገልጿል። የአሜሪካ ኤምባሲ ክፍት ነው። የአሜሪካ ህዝብም የኢትዮጵያን ህዝብ በሚያስፈልገው ሁሉ ለመደገፍ ቁርጠኛ ነን ሲል ገልጿል። በ48 ሰዓት ብቻ 400 ሺህ ዶላር ድጋፍ ተሰበሰበ። በ7 ቀናት ውስጥ ከ905810 ዶላር በላይ በመሰብሰብ ተችሏል። በአሜሪካ ዳላስ ቺካጎ የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች በ48 ሰዓት ብቻ ከ400 ሺህ ዶላር በላይ ድጋፍ አደረጉ። ድጋፉ የተሰበሰበው በውጭ የሚገኙ ኢትዮጵያውያን ዲያስፖራዎችና የኢትዮጵያ ወዳጆች በኢትዮጵያ ለሚገኙ ተፈናቃዮችና ሌሎች ያስቸኳይ ጊዜ እርዳታ ፈላጊዎች በአይዞን ኢትዮጵያ የቀጥታ የበይነ መረብ ድጋፍ ማድረጊያ መርሃ ግብር በኩል ነው። በዚህም በ7 ቀናት ውስጥ ከ905810 ዶላር በላይ መሰብሰብ ተችሏል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አንድነታችን ጠንክሯል ሲሉ ባሰፈሩት መልእክት የተቀመጠውን የ1 ሚሊዮን ዶላር ድጋፍ ማሰባሰብ እቅድ በቅርቡ እንደሚሳካ ገልጸዋል። ድጋፉ ከዚህም በላይ እንደሚያልፍ ያላቸውን ተስፋም አጋርተዋል። አምባሳደር ፍጹም አስተባባሪዎችና ለጋሾችን እናመሰግናለን ብለዋል። በኦሮሚያ ክልል ፕሬዝዳንት ጽፈት ቤት አዘጋጅነት በመቻቻል ላይ ያተኮረ ውይይት ተካሂዷል። በዓለም አቀፍ ደረጃ የሚከበረውን የመቻቻል ቀን ምክንያት በማድረግ የመቻቻል ባህል አንድነትን ለማጠናከር ያለው ፋይዳ በሚል መሪ ሐሳብ 16ኛው የጉሚ በለል ውይይት በኢትዮጵያ የመቻቻልና አብሮነት እሴቶች በማጎልበት ህብረ ብሔራዊ አንድነትን ለማጠናከር በሚቻልበት ዙሪያ ያተኮረ ነው ተብሏል። የኦሮሞ ህዝብ በባህሉ በቆየው የገዳ ስርዓቱ መቻቻልና አቃፊነትን በማስቀጠል ከሌሎች ብሔር ብሔረሰቦች ጋር እንዴት አብሮ ሲኖር እንደነበረና ለወደፊትም በልዩነት መካከል ጠንካራ አንድነት ለሀገራዊ ግንባታ መዋል በሚቻልበት ዙሪያ ሐሳቦች እየተነሱ ነው። በዚሁ 16ኛ የጉሚ በለል ውይይት የባህል ባለሙያዎች የሃይማኖት አባቶችና አባገዳዎች መሳተፋቸውን ኢዚያ ዘግቧል። የጉሚ በለል ውይይት በኦሮሚያ ክልል ፕሬዝዳንት ጽፈት ቤት በወቅታዊ ጉዳይ ዙሪያ የሚዘጋጁ ባለሙያዎችና የሚመለከታቸው አካላት የሚያካሂዱት ውይይት ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸውም በ2013-14 የመኸር ወቅት የሀገር ውስጥ ፍጆታን ለመሸፈን እንዲሁም ለኢንዱስትሪ ግብዓትና ለውጭ ንግድ የሚቀርቡ ምርቶች ታሳቢ በማድረግ ወደ 13 ሚሊዮን ሄክታር መሬት በማልማት ከዚህም ወደ 374.5 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል። ዝርዝሩን ያለዋዛናው ያቀርበዋል። በሰሜን ኢትዮጵያ ለወራት በመኸር ወቅት የዘለቀው ጦርነት የደረሱ ሰብሎችን እንዳይሰበሰቡ አድርጎ አውድሟቸዋል። ጅምር የእርሻ እንቅስቃሴዎችንም አስተጓጉሏል። ገበሬዎቹ መሬታቸውን ጦማሳድረው በዱር በገደሉ መግባታቸውና መፈናቀላቸው የሚታወቅ ነው። በዚህም ሳቢያ ሚሊዮኖች የምግብ እጥረት አጋጥሟቸዋል። ይህንን ተረድቻለሁ ያለው የመንግስት ኮሙኒኬሽን አገልግሎት የኢኮኖሚ ጉዳዮች መግለጫ በጦርነቱ አካባቢ የወደመውን ምርት በሌሎች ቦታዎች ከተለመደ በላይ በማምረት ለማካካስ ታስቧል ብሏል። ሚኒስትር ደኢቷ ወይዘሮ ሰላማዊት ካሳም እንግዲህ አሁን ሀገራችን ካለችበት ወቅታዊ ሁኔታ ጋር በተገናኘ በተለይም ደግሞ በጦርነት ቀጠና ውስጥ የሚገኙት በአማራ ክልል በተለይ በዋናነት አምስት ዞኖች ውስጥ 1.5 ሚሊዮን የሚሆን ሄክታር መሬት ወይንም የጠፋ አለም ደግሞ ተዘርቶ በቂ እንክብካቤ ያልተደረገለት የሰብል ምርት መኖሩ ይገመታል አሁን ባለው መረጃ። ይህንን ጉድለት ለማካካስ እንግዲህ የጸጥታ ችግር የሌለባቸው አካባቢዎች ላይ ከዚህ ቀደም ሲሰሩ ከነበረው በተለየ ሁኔታ ትኩረት አድርገው እንዲሰሩ ለማድረግ የተለያዩ ጥረቶች እየተደረጉ ነው የሚገኙት። በተለይም ደግሞ የእርሻ መሬትን በማስፋፋት በጦርነት ቀጠና ውስጥ በቂ እንክብካቤ ያላገኙና ጠፍተዋል ተብሎ የሚታሰቡ የእርሻ የሰብል ምርቶችን ለማካካስ ጥረቶች እየተደረጉ ነው የሚገኘው። የማካካስ ሂደቱም በዋናነት ዝናብ ሳይጠብቁ በመስኖ የሚሳለጥ ስለመሆኑ የመንግስት ኮሙኒኬሽን አገልግሎት ሚኒስትር መግለጫ አስረድቷል። ከማካካሻ ስራዎች ጋር በተገናኘ የመስኖ ስንዴ የልማት ስራዎችን እንጠቅሳለን። በመኸር ወቅት እንግዲህ የጸጥታ ችግር ባለባቸው አካባቢዎች ላይ የሚገጥም የምርት ቅነሳ እንደሚኖር ግልጽ ነው። ያንን ለማካካስ የመስኖ ልማት ስራ ከፍተኛ ትኩረት ተሰጥቶት ነው እየተሰራበት የሚገኘው። በዚሁ መሰረት በመደበኛው የመስኖ ልማት ስራ ላይ ከዛም ባለፈ አትክልትና ፍራፍሬ እንዲሁም ሌሎችንም የሰብል ምርቶችን የመስኖ ስንዴ ልማት በተለይም ደግሞ ትኩረት ተሰጥቶት እየተሰራበት ይገኛል። በመላ ሀገሪቱ በተለይ ጸጥታ ችግር በሌለባቸው አካባቢዎች ላይ ማለት ነው። አሁን ከውጪ የሚገባውን ስንዴ በሀገር ውስጥ መተካት የሚቻልበት በመስኖ ስንዴ ከ400,000 ሄክታር መሬት በላይ 16 ሚሊዮን ኩንታል ለማምረት ነው እቅድ ተይዞ እየተሰራ የሚገኘው። እስካሁን ድረስም በዚህ የማካካሻ ስራ ላይ እስካሁን በመስኖ ስንዴ ልማት ውስጥ ወደ 33,000 ሄክታር መሬት ታስሮ 28,000 ሄክታር መሬት ደግሞ በዘር መሸፈን ተችሏል ማለት ነው። እንደ አጠቃላይም በተያዘው በጀት አመት በግብርናው ዘርፍ ከውጭ ጥገኝነት ተላቆ ራስን የመቻል ዘመቻዎችና ርብርቦች ከወዲሁ ተወጥነው አበረታች ለውጦችም እየታዩ ነው የሚለውም በመግለጫው ላይ ተወስቷል። እርዳታን ድጋፍንና የተለያዩ የኢኮኖሚ ትብብሮችን ለፖለቲካ ማስፈጸሚያነት ለማዋል የሚሞክሩ የተለያዩ ሀገራት እንዳሉ ተጽዕኖ ለማሳደር የሞከሩ ያሉ ሀገራት እንዳሉ ይታወቃልና የሀገር ውስጥ ምርትን በዋናነት ማሳደግ መቻል ለነዚህ ሁሉ ችግሮች መፍትሄ ሊያመጣ እንደሚችል ታምኖበት እየተሰራ እንደሆነ መጥቀስ ያስፈልጋል። በዋናነት እንግዲህ እንደምታውቁት የሀገር ውስጥ ፍጆታን ለመሸፈን ከዛ ባለፈ ደግሞ ለኢንዱስትሪ ግብዓት የሚሆኑ ምርቶችን ለማቅረብ ወደ ውጪ እንደዚሁ ለውጪ ንግድ የሚቀርቡ ምርቶችንም እንደዚሁ ለታሳቢ ወደ 13 ሚሊዮን ሄክታር መሬትን ለማልማት ታቅዶ እየተሰራ የቆየው እስካሁን በዚህም ከ374.5 አካባቢ ሚሊዮን ኩንታል ምርትን ለመሰብሰብ ነው በዚህ እቅድ እየተሰራ የሚገኘው። በአሁኑ ወቅት እንግዲህ የምርት አሰባሰብ ስራውም ተጀምሯል። በተለያየ መልኩ የምርት አሰባሰብ ስራዎች እየተከናወኑ ነው የሚገኙት። ከመሬት ሽፋን አንጻር ይህንን መረጃ ስንመለከት ወደ 12 ሚሊዮን ሄክታር መሬት ከዚህም ከቅዶ ወደ 99% አካባቢ ማለት ነው ይህንን በዘር ለመሸፈን ተችሏል አሁን ባለው መረጃ። በጦርነቱ የተጎዱ ዜጎችን በማካካሻ የምርት እቅድ በመደገፍና ዓለም አቀፍ የአግዋንም ሆነ ሌሎችን ተጽዕኖዎች መቋቋም ደግሞ የመንግስት ቀጣይ አቅጣጫ መሆኑ ተሰምቷል። የሀገር መከላከያ ሰራዊትን ለመደገፍና ደጀን ለመሆን እስካሁን ከ101 ሚሊዮን ብር በላይ የተለያዩ ድጋፎች ማድረጉን የጉራጌ ዞን
አስተዳደር ገለጸ። የዞኑ ከፍተኛ አመራሮች በዞኑ አስቸኳይ ጊዜ አዋጅ አተገባበርና በሌሎች አገራዊና ወቅታዊ ጉዳዮች ላይ በወልቂጤ ከተማ ውይይት ያካሄዱ ይገኛሉ። በመድረኩ ጀግናው ያገር መከላከያ ሰራዊት ለመደገፍና ደጀን ለመሆን ብሎም በግንባር ከመከላከያው ጋር በመሆን ለአገር ለመዋደቅ የዞኑ ህዝብና ወጣቶች ከመከላከያ በክብር ተሰናባቾችና ተጠባባቂ ብሔራዊዎች እንዲሁም አመራሩ እያደረጉት ያለው ተሳትፎ ተጠናክሮ መቀጠል እንዳለበት ተገልጿል። ህዝቡን በተገቢው በማደራጀት ግንዛቤ በመፍጠር ያካባቢውን ሰላም መጠበቅና ማስጠበቅ ወቅታዊና አንገብጋቢ ጉዳይ መሆኑንም ተመላክቷል። የተከፈተብን የኢኮኖሚ ጦርነት ለመመከት እንደ ሀገር ሊያጋጥመን የሚችለውን የምርት ጉድለት ለመሙላት የደረሱ ምርቶች አሰባሰብና ሌሎችም ወቅታዊ የመስኖ ስራዎችና የገቢ አሰባሰብ በትኩረት መመራት እንደሚገባ መገለጹን ከዞኑ መንግስት ኮሙኒኬሽን ያገኘነው መረጃ ያመለክታል። ያረሪ ክልል ነዋሪዎችና ከፍተኛ የስራ ኃላፊዎች በኢትዮጵያ ላይ የሚደረገውን ጫና በመቃወም ኖ ሞር የተሰኘውን ንቅናቄ ተቀላቀሉ። የክልሉ ምክትል ርዕሰ መስተዳድር ሚስራ አብደላ እንደተናገሩት በአሁኑ ወቅት በኢትዮጵያ ላይ ከውስጥና ከውጪ እየደረሱ ያሉ ተግባራት ለመመከት መላው ህዝቡ በቁርጠኝነት እየተንቀሳቀሰ ይገኛል ብለዋል። እንደ ክልልም ህዝቡ የውጭ ጣልቃ ገብነትን በመቃወም ኖ ሞር በቃ ዘመቻ እያካሄደ ይገኛል ብለዋል። በነቅናቄውም የክልሉ ምክትል ርዕሰ መስተዳድር ሚስራ አብደላ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አብዱ ጀባር መሐመድን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች፣ ሰራተኞች፣ ተማሪዎችና ልዩ ልዩ የህብረተሰብ ክፍሎች ተሳታፊ መሆናቸውን ከክልሉ መንግስት ኮሙኒኬሽን ያገኘነው መረጃ ያመለክታል። Global Alliance for Ethiopia በጦርነቱ ምክንያት ለተጎዱ የመከላከያ ሰራዊት አባላት የሚውል የህክምና መሳሪያዎች ለጤና ሚኒስቴር አስረከበ። Global Alliance 15 ሚሊዮን ብር የሚያወጣ 300 የህክምና መሳሪያዎችን ለሚኒስትሩ አስረክቧል። ድርጅቱ ያበረከተው ኔጌቲቭ ዊንድ ቴራፒ የተሰኘው የህክምና ቴክኖሎጂ ሲሆን ቁስለኞች በቶሎ እንዲያገግሙ ይረዳል ተብሏል። የግሎባል አሊያንስ ፎር ኢትዮጵያ ፕሬዝዳንት አርቲስት አማኝ በየነ በውጪ የሚኖረው ዲያስፖራ ያደረገ ያለው ትብብርና ድጋፍ መቀጠሉንም ተናግሯል። በቀጣይም የተፈናቀሉ ዜጎችን ለመርዳት የተለያዩ ስራዎች እየተሰሩ መሆናቸውንም ገልጿል። የጤና ሚኒስትር ዶክተር ሊያ ታደሰ ለተደረገው ድጋፍ ምስጋና አቅርበዋል። ያሸባሪው ዋት አክቲቪስቶችና ደጋፊ የመራባ ሚዲያዎች ሁመራ ማሳከር የሚል ሐሰተኛ ዘመቻ ለመጀመር ዝግጅት ማጠናቀቃቸው ተደርሶበታል። ያሸባሪው ዋት አክቲቪስቶችና ደጋፊ የመራባ ሚዲያዎች ሁመራ ማሳከር የሚል ሐሰተኛ ዘመቻ ከዚህ በፊት እንዳደረጉት ሁሉ ለመጀመር ዝግጅት ማጠናቀቃቸው ተደርሶበታል። ከዚሁ ጋር በተያያዘ ትናንት ኬንያዊው የደህንነት ጉዳዮች ተንታኝ የኢትዮጵያን እውነት በማዛባትና ሐሰተኛ መረጃ በማሰራጨት የሚታወቁት የሚዲያዎች በሱዳን ገዳፍ ሪፍ ግዛት መሰብሰባቸውን አጋልጦ ነበር። የኢትዮጵያ ፕሬስ ድርጅት ምንጮች አሸባሪው የጥቅም ተጋሪዎችና ተካፋዮች አክቲቪስቶች በሁመራ የጅምላ ጭፍጨፋ ተፈጽሟል በሚል ዘመቻ ለመጀመር ዝግጅት ማጠናቀቃቸውን ገልጿል። የአሸባሪው የዲጂታል ክንፍ ከዚህ በፊትም ተመሳሳይ ያሰት ዘመቻ በመክፈት መንግስትን ለመወንጀል ዝግጅት ማጠናቀቁን መረጃው ይደረሰው መንግስት አስቀድሞ ባስቸኳይ ጊዜ መረጃ ማጣሪያ ገጽ ላይ ማስጠንቀቂያ አውጥቶ እንደነበር የሚታወስ ነው። አስቀድሞ የተጋለጠው የጁንታው አክቲቪስትና እነሲኤን ያሰቡትን ሳያሳኩ ቀርተዋል። በወቅቱ በመስከረም ወር ላይ የሲኤንኤን ዘጋቢዋ ኒማ ተመሳሳይ ያሰት ዘገባ መስራቷና በመንጭነትም ያሸባሪዋት አመራር የሆኑትና ቅርታ የሆኑትን እነ ገሬ የተባለውን ሰው እንዲሁም የቡድኑን አባላትና በማይካድራ ጭፍጨፋ የሚፈለጉ ነፍሰ ገዳዮች በመንጭነት መጠቀሟ በስፋት በማህበራዊ ሚዲያ መጋለጡ አይዘነጋም። በተለያዩ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የምዕራቡ ሀገራት በኢትዮጵያ ላይ እያራመዱት ያለውን አቋም የሚያወግዙ ሰልፎች እያካሄዱ ይገኛሉ። ያሬድ እንዳሻው ዝርዝሩን ተከታትሎታል። በአምስት አጉራትና ከ25 ከተሞች በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች
በኢትዮጵያ ሰንደቅ ዓላማ አጊጠው የሀገርን ዕውነት ለዓለም ሕዝብ ያሳወቁ ይገኛሉ። በአሜሪካ ዋሽንግተን ዲሲ በተደረገው ሰልፍ ላይ ሰልፈኞቹ የምራባውያን ጣልቃ ገብነት አያስፈልግም፣ የአፍሪካውያን ችግር አፍሪካዊ መፍቴ ነው የሚያስፈልገው፣ አሜሪካና ግብራበሮቿ ከኢትዮጵያ ላይ እጃቸውን ያንሱ፣ ኢትዮጵያውያን በመረጡት እንጂ አሜሪካና ግብራበሮቿ ለኢትዮጵያ ተላላኪ መንግስት ለመመስረት የሚያደርጉት ጥረት በፍጹም ተቀባይነት የለውም፣ የምራብ ዓለም መገናኛ ብዙሃን ኢትዮጵያን በተመለከተ ከሚያስራጩት የሐሰት ዘገባ እንዲቆጠቡ መልእክታቸውን አንጸባርቀዋል። አፈር ለሰው ምንድነሱ የተደረገበት ምክንያት ዛሬ ለአዲስ አበባ ቅርብ የሆኑ ቦታዎች ምን እንዲመጡ የተደረገበት ምክንያት ግልጽ ነው። ሰዎች ምንም ለዛ ያለስ ነገር የላቸው። ግልጽ ነው እየተደበቀ በተለያየ አቅጣጫ የሚገቡ ብዙ አይነት የእርዳታ ምንጮች አሉ። እነዚህን አገር ቤት ያሉት በጉልበታቸው እየታገሉት ነው። እኛ ደግሞ አትሊስት አሁን ትርጉም ያለው ነገር መስራት አለብን። ዛሬ እዚህ ሰልፍ ወጥተን ምን ቆመው ነገር አይደለም ይሄ በብጹም ከጀግናው ሰራዊታችን ጎን በተግባር እንቆማለን። ከጀግናው ሰራዊታችን ከኢትዮጵያ ኃይሎች ጎን እንቆማለን። አድዋንጂ አጎዋ ኢትዮጵያን አስከብሯት አያውቅም። ሌላው በብዙ ሺህ የሚቆጠሩ ኢትዮጵያውያንና የኢትዮጵያ ወዳጆች የተሳተፉበት በደቡብ አፍሪካ ፕሪቶሪያ ከተማ በተካሄደው ሰልፍ ላይ ኢትዮጵያ ሸንፋ ወደ ቀድሞ ሰላማዋ ተመለሳለች፣ ኢትዮጵያ በአሜሪካ ስንዴ አይደለም የምትኖረው የሚሉ መልእክቶች ተላልፈዋል። አሜን አሜን። ኢትዮጵያ ዛሬ በካናዳ ቶሮንቶ በተደረገው ሰልፍ ላይ ደግሞ የምራብ ዓለም ሚዲያዎችና ምራባውያን በኢትዮጵያ ላይ ያንጸባረቁት ያለው የቀድሞ የቅኝ ግዛት አስተሳሰብ ነው፣ ይህም በኢትዮጵያውያን ዘንድ ተቀባይነት እንደሌለው በሰልፉ ላይ ገልጸዋል። ከዚህ ጋር በተያያዘ የመንግስት ኮሙኒኬሽን አገልግሎት ኢትዮጵያውያንና ትውልድ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጆች በሰልፉ ላይ ለኢትዮጵያ ያላቸውን አጋርነትና ድጋፍ ያሳዩባቸው እንደነበር የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ወይዘሮ ሰላማዊት ካሳ በሰጡት መግለጫ ጠቅሰዋል። በመላው ዓለም የሚገኙ ኢትዮጵያውያን ትውልድ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጆች የተለያዩ አካላት በተለይም ደግሞ የምስራቅ አፍሪካ በተለይ አፍሪካ ቀንድ ሀገራት በተለይ ዓለም የሚገኙ ዜጎች ለኢትዮጵያ ያላቸውን አጋርነት ለኢትዮጵያ ያላቸውን ድጋፍ ያሳዩባቸው ታላላቅ ህዝባዊ ትዕይንቶች ሲከናወኑ እንደነበረ ይታወቃል። መላው ዓለምም የተመለከተው ጉዳይ ነው። እነዚህ እንግዲህ በመላው ዓለም የሚገኙ ከ25 በላይ በሚሆኑ ከተሞች ላይ ነው እነዚህ ህዝባዊ ሰልፎች የተካሄዱት። እነዚህ ህዝባዊ ሰልፎች ላይ ዋነኛነት ዳያስፖራው ኢትዮጵያዊ ትውልደ ኢትዮጵያዊ እንደዚሁም የኢትዮጵያ ወዳጅ የሆኑ ሀገራት ዜጎች የአፍሪካ ቀንድ ሀገራት ዜጎች ለኢትዮጵያ መንግስት ያላቸውን ድጋፍ ያሳዩበት ኢትዮጵያ እንደ ሀገር ለአፍሪካ ያበረከተች የነበረውን በታሪክ የነበራትን ታላቅ ቦታ ለዓለም ድምጻቸውን ያሰሙበት ነው። ሚኒስትር ዴታዋ ወይዘሮ ሰላማዊት ካሳ ዘመቻው እየተካሄደ ያለው ሁሉም ኢትዮጵያዊ ዞሮ መግቢያው የሆነችውን ሀገሩን ለማስጠበቅ እንደሆነ ተረድተዋል ብለዋል። ከ5 በላይ በሚሆኑ የዓለም ከተሞች ላይ የተካሄዱት ህዝባዊ ትዕይንቶች
ሰልፎችና ሰልፎች ሁሉም ኢትዮጵያዊ ትውልደ ኢትዮጵያዊ ዞሮ መግቢያ የሆነችውን ሀገሩን የህልውና ዘመቻው እየተከናወነ የሚገኘው ሀገሩን ለማስቀጠል መሆኑን በግልጽ መመልከቱና መግባባት ላይ መደረሱ የተመለከተበት እንደሆነ ማየት ይቻላል። የአፍሪካ አይን የሆነችውን ኢትዮጵያን ለማፍረስ የሚደረገው ጫና ተቀባይነት እንደሌለው ዲያስፖራው በሰልፉ ላይ ያሳየበት እንደነበርም ተገልጿል። ከአዋይ 90.7 ኤፍኤም መረጃዎቻችን አሁንም እንደቀጠሉ ናቸው። ዴንማርክ በኢትዮጵያ ለሰብአዊ እርዳታ የሚውል የ4.5 ሚሊዮን ዶላር ድጋፍ አደረገች። ዴንማርክ በኢትዮጵያ ለሰብአዊ እርዳታ የሚውል ተጨማሪ 4.5 ሚሊዮን ዶላር ድጋፍ ማድረጓ ተገልጿል። ድጋፉ ያስቸኳይ የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሚውል እንደሆነ በኢትዮጵያ የዴንማርክ ኤምባሲ ያገኘነው መረጃ ያመለክታል። እርዳታው በኢትዮጵያ በተፈጠረው ግጭት ከመኖሪያ ቀያቸው ተፈናቅለው ችግር ውስጥ ለሚገኙ ዜጎችን ለመታደግ የሚደረገውን ጥረት ያግዛልም ነው የተባለው። በሕክምና ላይ ላሉ የሪፐብሊኩ ጥበቃ ኃይል የሰራዊት አባላት ድጋፍ ተደረገ። የጠቅላይ ሚኒስትር ጽፈት ቤት ሰራተኞችና የአዲስ አበባ ወጣቶችና ስፖርት ጽፈት ቤት በሕክምና ላይ ለሚገኙ የሪፐብሊኩ ጥበቃ ኃይል የሰራዊት አባላት ድጋፍ አድርገዋል። ድጋፉ የምሳ ግብዣ፣ ከ70 ሺህ በላይ ግምት ያላቸው የተለያዩ የስፖርት ጥቆችና የንጽህና መጠበቂያዎች ናቸው። ጀግናው የመከላከያ ሰራዊት ለአገር ሕልውና እየከፈለ ያለው መስዋዕትነት ከምንጊዜውም በላይ በወርቃማ ብዕር የሚጻፍ መሆኑን ድጋፉን ያስረከቡት የሁለቱ ተቋማት የሥራ ኃላፊዎች ተናግረዋል። የሪፐብሊኩ ጥበቃ ኃይል የሰራዊት አባላት ሕዝብና መንግሥት የሰጣቸውን አደራ በጀግንነት በመፈጸም ላበረከቱት የማይተካ አስተዋጽኦም አመስግነዋል። ኃላፊዎቹ የጠቅላይ ሚኒስትር ጽፈት ቤት አገልግሎትና መልካም አስተዳደር ክትትል ዘርፍ ሚኒስትር ዴታ ወይዘሮ ዓለም ፀሐይ ጳውሎስና የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ ናቸው። የሪፐብሊኩ ጥበቃ ኃይል ምክትል አዛዥ ለሰው ሀብት ጠቅላላ አገልግሎት ኃላፊ ብርጋዴር ጀነራል አብድሮ ከድር በአካል በመገኘት አጋርነት ላሳዩና ድጋፍ ላደረጉት ተቋማት በሰራዊቱ ስም ምስጋና አቅርበዋል። የሪፐብሊኩ ጥበቃ ኃይል ሆስፒታል ኃላፊ ኮሎኔል ሙልጌታ ተፈራና ታካሚ የሰራዊቱ አባላትም ስለተደረገላቸው ድጋፍ ማመስገናቸውን ከኢፌዴሪ መከላከያ ሰራዊት የፌስቡክ ገጽ ያገኘነው መረጃ ያመለክታል። በፖለቲካዊ ድርድር አስፈላጊ ሆኖም ከተገኘ በወታደራዊ ኃይል ጠቅላይ ሚኒስትር አብይ አህመድን ከስልጣን አንስቶ የሽግግር መንግሥት ለመመስረት የሚሰነዘረውን ዛቻ እንደሚቃወሙ የአሜሪካ ኮንግረስ አባልና የኮንግረሱ የውጭ ጉዳይ ንዑስ ኮሚቴ ሰብሳቢ ካረን ባስ አስታወቁ። ካረን ባስ በድረ ገጻቸው ባወጡት መግለጫ ይህ በህወሓትና ሸኔ የሽብር ቡድንና ሌሎች ተቃዋሚ ኃይሎች የሚሰነዘረውን ማስፈራሪያ እንደማይቀበሉ ገልጸዋል። በኢትዮጵያ አስተዳደራዊና የግዛት አንድነት ላይ የተቃጣውና የመላ ቀጠናውን ሰላምና ደህንነት የሚገዳደረው ይህ ግጭት በወታደራዊ መፍትሄ የሚፈታ አይደለም ሲሉ ካረን ባስ በኃይለ ቃል ጭምር አስረግጠው ተናግረዋል። በእርዳታ ስም የራሳቸውን የውጭ ፖሊሲ የሚያራምዱ አንዳንድ አገራት ከድርጊታቸው ሊጠነቀቁ እንደሚገባ መንግሥት አሳሰበ። የመንግሥት ኮሚኒኬሽን አገልግሎት በሰጠው መግለጫ ኢትዮጵያና ትውልደ ኢትዮጵያን እንዲሁም የኢትዮጵያና የእውነት ወዳጆች ሰልፍም ይህንኑ በተለያዩ ሰበቦች በኢትዮጵያ ጉዳይ ጣልቃ የመግባት ፍላጎት የሚቃወም እንደሆነ አሳውቋል። ሰልፈኞቹ ጣልቃ የሚገቡ አገራት በኢትዮጵያ ላይ እያደረሱ ያለውን ጥፋት ሊያጤኑ እንደሚገባ ስለ መግለጻቸው ሚኒስትር ዴታዋ ሰላማዊ ካሳ ገልጸዋል። በዲያስፖራው በኩል ኢትዮጵያን ለመደገፍ የሚስተዋለው መነሳሳት የሚደነቅ ነው ብለዋል። መንግሥት የዲያስፖራን ተነሳሽነት ድጋፍ ጥያቄ በማስተባበር ይሠራልም ተብሏል። አገሪቱ ላይ የሚደረገውን ጫና በራሳቸው ተነሳሽነት ለዓለም እያሳወቁ ያሉ ሰልፈኞችን መንግሥት አመስግኗል። የሰሜን ተራሮች ብሔራዊ ፓርክ መደበኛ ሥራውን እያከናወነ እንደሚገኝ የኢትዮጵያ የዱር እንስሳት ጥበቃ ባለሥልጣን አስታወቀ። በላይነሽ ኪሮስ ዝርዝር አላት። ሰሜኑ የኢትዮጵያ ክፍል ጥንታዊና ታሪካዊ የቅርስ ባለቤት መሆኑ ይታወቃል። ነገር ግን ይህን ሀብት በአግባቡ መጠቀም አልተቻለም። ከቅርብ ጊዜ ወዲህ ኮቪድ-19 በመከሰቱ የቱሪስት ፍሰቱን የቀነሰው ሲሆን፣ በሌላ በኩል በሀገራችን በሰሜኑ የሀገራችን ክፍል ጦርነት በመከሰቱ ከቱሪዝም የሚገኘውን ገቢ እንዲቀዛቀዝ አድርጎታል። በመሆኑም ከሰሜኑ የሀገራችን ክፍል የቱሪስት መዳረሻ አንዱ የሰሜን ተራሮች ብሔራዊ ፓርክ ሲሆን፣ ይህን ተደራራቢ ችግር በመቋቋም ፓርኩ መደበኛ ስራውን እያከናወነ እንደሚገኝ የኢትዮጵያ የዱር እንስሳት
ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራዋ ቅጅራ ተናግረዋል። አዎ እንግዲህ ምንድነው ሰሜን ታዎች ፍራውን ያከናወነ ነው የሚገኘው ወደኛ ስራ ታርጌት አካባቢው ያለው ጸጥታ የሚታወቅ ነው። እንደዛ ሆኖ ግን ያው አቅም በፈቀደ እስኩ ስራዎች እየተከናወኑ ነው ያሉት። የቆመ ነገር የለም። የቆመ ነገር በመኖሩ ደግሞ አሁን ሌላ አዲስ የሚከፈት ነገርም የለም። ቱሪስትማ እንደጠቃላይ እንግዲህ ከአሁን ካለው ወቅታዊ ሁኔታ ጋር ተያይዞ አይጠበቅም። አንደኛ ኮቪድ-19 ወረርሽኝ እንደ ዓለምም ቱሪስት እንቅስቃሴን ጎድቷል። ኢትዮጵያም አንዷ ናት፣ ከዚያ አንጻር ተጎዳች። ስለዚህ እዛም አካባቢ ያው ተመሳሳይ ነገር ነው የሚኖረው ማለት ነው። ዋና ዳይሬክተሩ አያይዘውም በሰሜን ብሔራዊ ፓርክ ብቻ ሳይሆን በኢትዮጵያ ባሉ ሁሉም ብሔራዊ ፓርኮች ውስጥ የሚገኙ የዱር እንስሳቶችንና ሌሎች ሀብቶችን ጨምሮ ልዩ ትኩረት በመስጠት በዚህ ወቅት ዋና ተግባራችን በማድረግ ፓርኮችን በመጠበቅና በመከታተል ላይ እንገኛለን ብለዋል። መደበኛ ስራ አለ ማለት ሰሜን ብቻም ሳይሆን አሁን ሁሉም ብሔራዊ ፓርኮች አንዱ ቁልፍ ስራ የሚሰራው የእንስሳቱን እና ሌሎች ሀብቶችን መጠበቅ ነው፣ መከታተል ነው። ህገወጥ ተግባራት ተብሎ ከተለዩት ማለት ነው። ስለዚህ ይሄ ስራ እየተከናወነ ነው ያለው። ያናክል የተለየ የተፈጠረ ነገር የለም። ፓርኩ ላይ ከሚፈጸመው ከህግ ነክ ነክ ከሆኑ ነገሮች ጋር ተያይዞ ስለዚህ አለ ስራዎች ፓርኩ ይንቀሳቀሳል። እዛ አካባቢ ካለው አካል ጋር ተቀናይቶ የሚሰሩት ስራ አለ። በተወሰነ ደረጃ ደግሞ እንደዚሁ ከዚህ ከጸጥታው ጋር ተያይዞ ደግሞ ሌላውም አካል የሚከታተሉ ነገር አለ ማለት ነው። ስለዚህ የጥበቃና ቁጥሩም ሌሎች የተጓዳኝ ስራዎችም በተጨማሪም በኢትዮጵያ የሚገኙ ሁሉም ብሔራዊ ፓርኮች መደበኛ ስራቸውን እያከናወኑ እንደሚገኙና በየአካባቢው ካሉ የሚመለከታቸው አጋር አካላት ጋር በቅንጅት ልዩ ትኩረት ሰጥተው ጥበቃና ቁጥጥር እያደረጉ እንደሚገኙ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ ተናግረዋል። ወደ አድማጮቻችን በእያላችሁበት ሆናችሁ አዋሽን የመረጃ ምንጭ አርጋችሁ ስለምትከታተሉን እናመሰግናለን። መረጃዎቻችን ይቀጥላሉ። እስክንድር ላቀው ነኝ። መሰረታዊ ወታደራዊ ስልጠና የወሰዱ የጎንደር ዩኒቨርሲቲ መምህራንና የአካባቢው ወጣቶች ተመርቀዋል። በምረቃ ስነ ስርዓት ላይ የተገኙት የአዘዞ ጠዳ ክፍለ ከተማ ዋና አስተዳዳሪ ሰጠኛ ወቀ የሀገር ደህንነት ጉዳይ የሁሉም በመሆኑ የተማረው አካልም በህልውና ዘመቻው መሳተፍ እጅግ አስፈላጊ እንደሆነ ገልጸዋል። እንዲሁም ከወታደራዊ ዝግጅት በተጨማሪ የዘማች ቤተሰቦችን በምንችለው ሁሉ ድጋፍ ማድረግ እንደሚጠበቅ አሰልጣኝ ሻምበል ስንታየው መዝገቡ በምረቃ ስነ ስርዓቱ ላይ አሳስበዋል። የጎንደር ዩኒቨርሲቲ አካዳሚክ ምክትል ፕሬዚዳንት ዶክተር ካሳሁን ተገኝ በበኩላቸው ለራሳችን ከራሳችን ውጪ ማንንም አይደርስልንምና አስፈላጊውን ዝግጅት ማድረግ ለነገ የማይባል ጉዳይ ነው ብለዋል። ጀግንነት የአባቶቻችን ነውና ማንንም አያንበረክከንም ያሉት የጎንደር ዩኒቨርሲቲ ቴክኖሎጂ ሽግግር ማህበረሰብ አገልግሎት ምክትል ፕሬዚዳንት ቢኒያም ጫቅሎ ለሰልጣኞችና ለፕሮግራሙን ላዘጋጁት ሁሉ ምስጋና አቀርበዋል። በአማራ ህልውና ላይ የተጋረጠውን አደጋ ለመጋፈጥ ሁላችንም በአካልና በአይምሮ መዘጋጀት ይገባናል ሲሉ ሰልጣኞች መግለጻቸውን ከጎንደር ዩኒቨርሲቲ ያገኘነው መረጃ ያመለክታል። ከደባርቅ ወደ ጎንደር ከተማ ተጭኖ ሊገባ የነበረ የጦር መሳሪያ ተተኳሽ ጥይት ተያዘ። በትላንትና ሁለት ፍጹም ገብረ ክርስቶስ ገብረ ሚካኤል የተባለ የትግራይ ተወላጅ የሆነ ኮድ 3 በሆነችና ታርጋዋ 25162 አማ በሆነች ሲንግል ካፕ ተሽከርካሪ የፋኖ ሰርቪስ በሚል ሽፋን እየተዘዋወረ የወገን አሰላለፍ ለጠላት እያሳለፈ በመስጠት ሲንቀሳቀስ እንደነበረ ተገልጿል። በሌላ ሚሽን ጎንደር ቀበሌ 14 በሚገኘው ገብርኤል ጋራጅ በሚባል ሞዶፊክ በማሰራት 5000 ብሬን ጥይት እና 2000 የክላሽ ጥይት እንዲሁም አንድ ክላሽና ሁለት የብሬን አፈሙዝ ለቅማንት ኮሚቴ አሳልፎ ሲሰጥ ሲል ከተባባሪው በተገኘ መረጃ መሰረት ክትትል በማድረግ ከመከላከያ ጋር በመቀናጀት በተሰራ ኦፕሬሽን ደባርቅ ላይ በቁጥጥር ስር ማዋል መቻሉ ተገልጿል። የኢትዮጵያ ፌዴራል ፖሊስ ከፍተኛ አመራሮች በሸዋሮቢት ግንባር በትላንትና ሁለት በአካል በመገኘት አሸባሪዎቹን እየተፋለመ ያለውን ሰራዊት አበረታቱ።
የኢትዮጵያ ፌደራል ፖሊስ ከጀግናው የሀገር መከላከያ ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪውን ቡድን የሽብር ሴራውን በማክሸፍ በተለያዩ ጦር ግንባሮች በመፋለም ላይ እንደሚገኝ ይታወቃል። በፌደራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ የተመራውና ከፍተኛ አመራሮች የተገኙበት ቡድን በሸዋሮቢት አካባቢ በሚገኙ የፍልሚያ ቀጠናዎች ውስጥ በመዘዋወር ሰራዊቱን አበረታቷል። ከፍተኛ አመራሮቹ ሰራዊቱ ወራሪውን የህዋትና የሸኔ አሸባሪውን ለመፋለም ለመመከት የሚያስችል ብቁ ቁመና ላይ መሆናቸውን ገልጸዋል። የኢትዮጵያ ፌደራል ፖሊስ በሀገር አቀፍ ደረጃ በተቋቋመው ኮማንድ ፖስት የሚመራ የሰሜን የምስራቅ የአድማ ብተና የጸረ ሽብርና የፈጥኖ ደራሽ ፖሊስ አመራርና አባላት በሸዋሮቢት ግንባር መሰማራታቸው ታውቋል። የአመራሮቹ በግንባር መገኘት መነሳሳት እንደፈጠረላቸው ከጀግናው የሀገር መከላከያ ሰራዊት ከክልሉ ልዩ ኃይል ከጸጥታ አካላትና ከአካባቢው ህብረተሰብ ጋር በመቀናጀት በቂ ዝግጅት አድርገው ጠላት ድባቅ መምታት ግብዓተ መሬቱን ለማፋጠን በከፍተኛ ወኔ ሞራል እንዲንቀሳቀሱ እንዳደረጋቸው ኮሚሽኑ ያደረሰን መረጃ ያመለክታል። በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ የሚገኙ ተፈናቃይ ወጣቶች ከወገን ጦር ጋር ለመሰለፍ ወደ ግንባር እየዘመቱ ነው ሲሉ የወረዳዋ ዋና አስተዳዳሪ አቶ ሙሉጌታ ኢማም ተናገሩ። መቅደላዊት ይግዛው ዝርዝር አላት። አሸባሪው የትግራይ ወራሪ ኃይል በከፈተው ጦርነት ምክንያት በሀገራችን ከፍተኛ ውድመትን ብሎም በንጹሃን ላይ የጅምላ ጭፍጨፋን እያደረሰ ይገኛል። በአማራና በአፋር ክልሎች ውስጥ በሚሊዮኖች የሚቆጠሩ ዜጎች ህይወታቸውን ለማዳን ሀገር ቀያቸውን ጥለው በመሰደዳቸው በአስቸጋሪ ሁኔታ ውስጥ ናቸው። በአማራ ክልል ደቡብ ጎንደር ዞን በእብናት ወረዳ ውስጥ ከ20 ሺህ በላይ ተፈናቃይ ዜጎች በተለያዩ ትምህርት ቤቶችና መጠለያ ጣቢያዎች ውስጥ ተጠልለው ይገኛሉ። በመሆኑም ችግሩ እንዳይባባስ በዘላቂነት ለመፍታት ወደ መጡበት መኖሪያ ቀያቸው እስኪመለሱ ድረስ ከክልሉ መንግስት ጋር በመመካከር ለመጠለያ ጣቢያ የሚውል ግንባታ ተገንብቶ ተፈናቃዮች በተገነባላቸው መጠለያ ጣቢያ ቦታ እንዲገቡ ተደርጎ በመጠለያነት ሲያገለግሉ የነበሩ ትምህርት ተቋማት ትምህርት እንዲጀምሩ እየተደረገ ነው ሲሉ የእብናት ወረዳ ዋና አስተዳዳሪ አቶ ሙልጌታ ኢማም ተናግረዋል። ያው የመጀመሪያው በወረዳችን ወደ ከ20 ሺህ በላይ ተፈናቃዮች ወረዳችን አስተናግዳለች። እነዚህን ተፈናቃዮች የመጀመሪያ ያው ወጣቶችና ሽማግሌዎች ያው ሰው ካልጨነቀው ካልቸገረው በስተቀር የተወለደበትን ቀዬና አካባቢ ለቆ በስደት መልክ ሊመጣ አይችልም። እሱ መሰረት አድርጎ ወረዳችን እብናት አስተናግዳለች። በተፈናቃዮች በኩል እብናት እናት ናት የሚል አስተያየት ነው የተሰጠው። ለ20 ቀን ለ15 ቀን አካባቢ በድር ደረጃ ሁሉም ማህበረሰብ እንጀራ እያቀረበ ዳቦ እያቀረበ ወተት እያቀረበ ያለውን ነገር እያቀረበ በተለይ እናቶች ህጻናት አደጋ እንዳይጎዱ ወጣቶች እያስተባበሩ ሰፊ ርብርብ እያደረገ ያለበት ሁኔታ ነው የቆየው። ሰፍረውበት የነበረው ትምህርት ቤት አካባቢ ነው የነበረው፣ የሙያና ቴክኒክ ኮሌጅ ነው የነበረው። በዘላቂነት ያው ክልሉ ማግዞን የሚጠለሉበት ቦታ መጠለያ ቦታ የተገነባበት ሁኔታ ነው ያለው። አሁን ወደዛ የገቡና ትምህርት እንዲጀመር እየተደረገ ያለበት ሁኔታ ነው ያለው። አሸባሪው የህዋት ኃይልን ለመደምሰስ ከተፈናቃዮች ጋር በርካታ ውይይት እየተካሄደ መሆኑን የገለጹት አቶ ሙልጌታ ኢትዮጵያን ለማዳን ከተሰለፈው የወገን ጦር ጋር በመሆን በያውደ ውጊያ ለመፋለም አስፈላጊውን ሁሉ መስዋዕትነት ለመክፈል በመጠለያ ጣቢያ ውስጥ የሚገኙ ተፈናቃይ ወጣቶች የመከላከያና ልዩ ኃይል ምልመላን እየተቀላቀሉ እንደሚገኙ ገልጸው፣ ቀሪዎቹ ደግሞ ለወገን ጦር ደጀን እንዲሆኑ የመጡበትን አካባቢ እንዲያስለቅቁ በማሰማራት ላይ እንገኛለን ሲሉ አብራርተዋል። አሁን ባለው ሁኔታ በአንድ በኩል በተለይ ወጣቶች አካባቢ እንዲዋጉ ወደ ግንባር ለመመለስ ጥረት ተደርጓል። አሁን አብዛኛው ወጣት በአንድ በኩል ወደ ጦር ግንባር ወደ ዋግ ግንባር እየሄደ ያለበት ሁኔታ ነው ያለ። በሌላ መልኩ ደግሞ በርካታ ወጣቶች ወደ መከላከያና ልዩ ኃይል እንዲገቡ እያደረግን ያለበት ሁኔታ ነው። ስለሆነም በመጠለያ ጣቢያ ውስጥ እንዲቀሩ የተደረጉት አዛውንቶች፣ አቅመ ደካሞች፣ ወላድና ነፍሰ ጡር እናቶች ብሎም ተጓዳኝ በሽታ ያለባቸው ዜጎች ካልሆኑ በስተቀር በመጠለያ ጣቢያ ውስጥ እንደማይኖሩም አስረድተዋል። እዚህ አቅመ ደካማ የሆኑ ህጻናት፣ አረጋውያን፣ ነፍሰ ጡሮች ደግሞ ሁኔታዎች ያው ዋግ ላይ 8 ወረዳና ዞን ነው ያለው። ሁኔታዎች እስኪረጋጉ ድረስ አቅመ ደካማቸው ልከን የተለየ ነገር ቢገጥማቸው ሰፊ ችግር እንዳይገጥማቸው እንደ ሰው ማክሰብ ስለሚገባ በዘላቂነት መጠለያ ተዘጋጅቶላቸው ወደዛ እንዲገቡ እያደረግን ያለበት ሁኔታ ነው ያለው። በመጨረሻም አሁን ባለው ሂደት ተስፋ ያለው በቅርብ ጊዜ ሰፊ የሆነ ሀገራዊ ድል እንደሚያስገኝም አክለዋል።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መስረታ የበርካታ ዓመታት የህዝብ ጥያቄ ምላሽ መሆኑን የክልሉ አደራጅ ኮሚቴ ሰብሳቢ ዶክተር ነጋሽ ዋጌሾ ገለጹ። የክልሉ አደራጅ ኮሚቴ ሰብሳቢው ለመገናኛ ብዙሃን በሰጡት መግለጫ በስሩ 5 ዞኖችና አንድ ልዩ ወረዳ ያዘው የደቡብ ኢትዮጵያ ህዝቦች ክልል አንድ የሆነ ማህበረሰብ ተመሳሳይ የሆነ ስለነቦና እንዲሁም በታሪክና በባህል ተያያዥ የሆኑ ህዝቦችን የያዘ ክልል መሆኑን ገልጸዋል። ለበርካታ ዓመታት የህዝብ ጥያቄ ሆኖ የቆየው የአደረጃጀት ጥያቄ በህዝብ ውሳኔ ከማህበረሰቡ ጋር ውይይት በማድረግና የህዝብ አስተያየትን በመቀበል ለክልል መስረታው በቂ ስራ ተሰርቷል ብለዋል። የኢትዮጵያ 11ኛው ክልል ሆኖ ነገ የሚመሰረተው የደቡብ ኢትዮጵያ ህዝቦች ክልል በርከት ያሉ አዳዲስ ያሰራር ሂደቶች የስልጣን ክፍፍል እንዲሁም ከአንድ በላይ እርሰ ከተሞች ይኖራሉ ተብሏል። የክልሉ ባንዲራ የዕዳ አከፋፈል እንዲሁም ሌሎች ጉዳዮች በተቋቋሙት ኮሚቴዎች ስር በጊዜ መፍትሄ እንደሚኖረው ተገልጿል። ከነባሩ ክልል ስልጣን ተቀብለናል ያሉት የኮሚቴው ሰብሳቢ በነገው ዕለት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በቦንጋ ከተማ ይመሰረታል ብለዋል። ምዕራባውያን በኢትዮጵያ ላይ የሚያደርጉት ጫና እንዲያቆሙ የሚያሳስብ ሰላማዊ ሰልፍ በእስራኤል ተካሄደ። በእስራኤል የሚኖሩ ኢትዮጵያና ትውልደ ኢትዮጵያን አሜሪካና አንዳንድ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና እንዲያቆሙ የሚያሳስብ ሰላማዊ ሰልፍ ነው ያካሄዱት። ሰልፈኞቹ ኢየሩሳሌም ከተማ በሚገኘው የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ጽፈት ቤት ፊት ለፊት ባካሄዱት ታላቅ ሰላማዊ ሰልፍ ከኢትዮጵያ መንግሥት ጎን መሆናቸውን በያዟቸው የተለያዩ መፈክሮች ገልጸዋል። ኢትዮጵያውያኑ በአገራቸው ላይ የተከፈተውን ያልተጋባ የውጭ ጣልቃ ገብነትና ጫና አውግዘዋል። ሰልፈኞቹ እስራኤል ለኢትዮጵያ መንግሥት የምታደርገውን ድጋፍ አጠናክራ እንድትቀጥል መጠየቃቸውን የሰልፉ አስተባባሪዎች ገልጸዋል ሲል በእስራኤል የኢትዮጵያ ኤምባሲ አስታውቋል። በሀገረ እንግሊዝ የሚኖሩ ኢትዮጵያውያን የምዕራቡን ዓለም ጫና በማውገዝ ተቃውሟቸውን አሰምተዋል። ለአዋሽ ሬዲዮ የላኩትን አስተያየት ደግሞ ባልደረባችን ያሬድ እንዳሻው እንደሚከተለው አሰናድቶታል። ሰላም የአዋሽ ሬዲዮ አዘጋጆች እንደምን ሰንብታችኋል? እኔ ዘላለም ተሰማ እባላለሁ። በለንደን ከተማ ዛሬ በቃ በሚል ሰላማዊ ሰልፍ ኢትዮጵያን ጉዳይ በተመለከተ አንዱ ታላቅ ሰልፍ የተካሄደው በለንደን ከተማ ውስጥ ነው። ያንን ሰልፍ ካስተባበሩት መካከል አንዱ ነኝ። የሰልፉ ዋና ዓላማ የነበረው ምዕራባውያን በተለይም ዩኤስ አሜሪካና የእንግሊዝ መንግስት በኢትዮጵያ ህዝብና መንግስት ላይ የሚያደርጉትን የፖለቲካ፣ የዲፕሎማሲ እንዲሁም ሌሎች የመረጃ ጫናዎችን በተመለከተ ከፍተኛ ተቃውሞ ለማቅረብ ነው። ዶክተር አብራር ሱሌማን እባላለሁ። የዛሬው ሰልፍ እስከ ዛሬ ድረስ በታሪክ በኢትዮጵያና በኤርትራ ታሪክ ታይቶ የማይታወቅ ነው። በጣም የሚገርመው በጣም በአጭር ጊዜ በሁለት ሳምንት ውስጥ ነው ይሄ ዝግጅት የተደረገው። የሚገርመው ይህን ያህል ሰው ከአስር ሺህ በላይ የሚሆን ሰው ይመጣል ተብሎ አልተጠበቀም። ስለዚህ ሰላማዊ ሰልፉ መጀመሪያ የመንግስት ቦታ የመንግስት እንትን የነበረበትን ዋይት ሆል ከሚባለው ጋር ተነስተን እዛ ጋር ድምጻችንን ካሰማን በኋላ በኋላ ወደ አሜሪካን ኤምባሲ ሄደን መጨረሻ ላይ እዛን የተጠናቀቀው እና ብዙዎቹ አብዛኛው ህዝብ ቁጣው ይታያል ከፊቱ። በከፍተኛ አይነት ቁጭት ነው። በቃ የሆነ አይነት ነገር በቃ ለመግለጽ የፈለገው ነገር ይታያል ማለት ነው። እና በሁለቱ ህዝብ በተለይ በኢትዮጵያና በኤርትራውያን ህዝብ ያለው ህብረት በጣም የሚገርም ነው። እኔ እስከዛሬ ድረስ አይቼ አላቅም የትም ሀገር ኢትዮጵያውያንና ኤርትራውያን አንድ ላይ ተሰባስበው እንደዚህ አይነት ራሌ የሚሆን በሌላ አይነት አለ የሚለኝ ሰው ካለ አሁንም ለመከራከር ዝግጁ ነኝ። መፈክሮች ብዙ አይነት መፈክሮች ተሰምተዋል። በብዛት ግን ዋናው መልእክት ለማስተላለፍ የተፈለገው ምንድን ነው? የአሜሪካ የአውሮፓ ህብረትና የተባበሩት መንግስታት ጫና ይቁም ነው ዋናው መልእክት። ህወሀት ምን ያህል አሸባሪ እንደነበረ፣ ህወሀት ጦርነቱን እንደጀመረ፣ መንግስት በእርቅ ሊፈታው እንደሞከረ፣ በጣም ብዙ እድሎችን እንደሰጠ፣ ያንን ሁሉ ገፍቶ ጭራሽ ከትግራይ በመውጣት በአማራና በአፋር በታሪክ እስከ ዛሬ ድረስ በአማራና በአፋር ክልል በተለይ በአፋር ክልል ይህን ያህል ህዝብ ተጨፍጭፎ አያውቅም።
ሰላም ተናስተልኝ ስሜ ራሄል ይባላል ዛሬ ያው የነበረን ሰልፍ ያዘጋጀው ግሩፕ የኢትዮጵያ ዲፌንድ ታስክ ፎርስ ግሩፕ ነው በጣም ጥሩ ጊዜ ነበረን በጣም ቆንጆ ጊዜ ነበረን ቤዚክሊ የነበረን ቀን የነበረን የሰልፍ ፕሮግራም USN EU and UK Hands of Ethiopia ነው ያላቸው Hands of Ethiopia እንደሚወጣ ነው I hope messageአችንን አስተላልፈናል ብለን ተስፋ እናደርጋለን basically what it is stop intervention in our internal issues ne yallacho our internal issues rasachinin patawallen we don't need your support we don't need your help or we don't need your advice ne yallacho which is anfelig barasachin meqom minichil ager selahonen anfeligachum ne yallacho baka ethiopiawim ertrawim bemulu tenaqlo yottabek kenno yezarew ken and so yeqarasa imesil tenaqlen yottanew yal yosef hapte falallo kelenden now zare belenden beethiopianochna በኤርትራውያን በኤርትራውያን ህብረት ደመቀ የምዕራባውያንን በኢትዮጵያ ላይ ያለውን ጫና የሚያወግዝ ደማቅ ሰልፍ ተደርጎ ነበረ። ደማቅ ሰልፉ ከፓርላመንት ስኩዌር ይባላል ቦታው የፓርላማ የእንግሊዝ ሀገር ፓርላማ ካለበት አካባቢ ተጀምሮ በእግረኛና በመኪና የታጀበ ሰልፍ ነበረ የነበረው እና በጣም ደምቆ ለምዕራባውያኖች መልእክት የተላለፈበት የውሸት ዜናችሁን የውሸት የዜና ዘገባችሁን እንድታቆሙ ኢትዮጵያውያኖች ጉዳይ በኢትዮጵያውያኖች ይወሰናል ኢትዮጵያ በቀኝ ተገዝታ አታውቅም አሁንም አንገዛም ወደፊትም አንገዛም ኢትዮጵያ ለዘላለም ከብራ ትኖራለች ሚዲያዎችን በተመለከተ ነው የሚስኢንፎርሜሽንን በመቃወም መንግስታትንም ደግሞ የተሳሳተ ፖሊሲ በሚስኢንፎርሜሽን ይዘው ኢትዮጵያ ላይ የሚያደርጉትን ጫና እንዲያቆሙ የሚጠይቅ ነው ከዛ በተጨመረ ደግሞ ህብረታችንን ኤርትራውያን ከሌሎች አፍሪካ ሀገሮች ኢቨን ከጃሜካ የተለያዩ ሀገሮች ጆይን አድርገው ተቀላቅለው ይሄንን ሰል ኖ ሞር በሚለው ሃሽታግ የተደራጀ ነው በብዛት ኖ ሞር intervention በኢትዮጵያ ላይ ጫና ማድረግ ሳንክሽኖችን ማድረግ መንግስትን ያለ አግባብ መጫን ያ ያንን የተቃወመ ነው እና ዋና ድባቡ በጣም ደስ የሚል ነው በጣም ህብረት የተሞላበት ነው በብዛት የኢትዮጵያን አንድነት የኤርትራና የኢትዮጵያን ህብረት 30 አመት በስልጣን ላይ ሆነው እንደዛ እየጨፈጨፉም ይሄውሉ ሆኗል እንደገና አሁንም ያንኑ ድርጊት እየተፈጸመ ነው ያለው ስለዚህ ለማለት የፈለኩት ምንድነው በርግጥ አንድ ሰውም መጨረሻ ላይ አንድ ከአፋር ኮሚኒቲ ያለ ሰውም ይሄንኑ ሲናገር ነበር አሊሚራ አባት ያፋር አባት አሊሚራ ያሉትንም አስተዋጽኦ ይሄን ባንዲራ አንዲት ሴት እስክትሞት ድረስ የኢትዮጵያ ድንበር አንዲት ኢንች አይነካም ብሎ ያለው ነገር በጣም የሁላችንንም ልብ የነካ ነው ሌላው ደግሞ የገረመኝ ከሰልፉ ላይ አንድ ከኤርትራዊ ወጣት ልጅ የትልቁን ነገር ትልቁን እንትም ስለ ኤርትራና ስለ ኢትዮጵያ ያወራ መሃል ላይ አድዋ አድዋ ያለ የአድዋን ከምኒልክ ጋር ያገናኘ ሚሊክ አፍሪካ አድዋ ያለ ህዝቡን ሲያስጮህ ራስ የተከላቀየ የሱን ያስተጋባው በጣም አላመንኩም በቃ ኤርትራውያን ኢትዮጵያውያን በአድዋ የአፍሪካ ድልነት ራሱ የተንጸባረቀበት ነው በሰልፉ ላይ አሳይተናል አንድነታችንን አሳይተናል ቁጣችንን አሳይተናል ብስጭታችንን አይ ሆፕ ሜሴጃችን ይደርሳል ካሁን በኋላ ማንንም ሰው በእኛ ላይ ኦ በእኛ ኢሹ ላይ ኢንቮልቭ እንዳያደርጉ ነው የነገርነው እነሱንም ሌሎችንም ሊገቡ የሚያስቡትንም እንዲያቆሙ አድርገን ነው የተናገርነው ነው we had a great time ቆንጆ ጊዜ ነበርን ከ12 ጀምሮ ነው የነበረን ከ12 ጀምሮ ካልራሊ ነበርን ካልራሊው እንደጨረስን ቀጥታ ነው ወደ ኤምባሲ ሄድነው ኤምባሲ ሄደን ደግሞ እንደገና በር ላይ ደግሞ ሜሴጆቻችንን አስተላልፈናል ሃንስ ኦፍ ኢትዮጵያ ብለን ደግመን ተናግረናል ይሄ ነገር ይቀጥላል ወይ አዎ ይቀጥላል እጃቸውን እስካላነሱ ድረስ እስቲ ይቀጥላል የኢትዮጵያ ደም ባንክ ባቀረበው ጥሪ መሰረት የዲኤች ገዳ ንግድና ኢንዱስትሪ ሰራተኞች ከ500 እስከ 1000 ከረጢት ደም ለመለገስ አቅደው እየተሳተፉ እንደሆነ አሳወቁ። ዳኛቸው መላኩ ዝርዝር አለው።
የኢትዮጵያ ደም ባንክ ለመላው የሀገራችን ህዝብ የደም ልገሳ ጥሪ ማድረጉ የሚታወስ ነው። ጥሪውን ተቀብለው የደም ልገሳ መርሃ ግብር ያዘጋጁም በርካቶች ናቸው። ከነዚህም ድርጅቶች አንዱ የሆነው የዲኤች ገዳ ንግድና ኢንዱስትሪ ኮርፖሬት ነው። የዲኤች ገዳ ኢንዱስትሪ ኮርፖሬት የሰው ሀብት ልማት ምክትል ስራ አስኪያጅ አቶ እስራኤል ተክሌ በድርጅቱ ስር ያሉ ሰራተኞችን በማስተባበር ሀገራዊ ጥሪውን መሳተፍ ችለናል ብለውናል። የኢትዮጵያ ደም ባንክ ባደረገልን የደም ልገሳ ጥሪ መሰረት በድርጅቶቻችን ስር ያሉ የዲኤች ገዳ ቆርቆሮ ፋብሪካ፣ የዲኤች ገዳ ካልሲየም ካርቦኔት ፋብሪካ፣ የዲኤች ገዳ ብረታ ብረት ፋብሪካ፣ የዲኤች ገዳ ዳይንግ እና ብሊቺንግ ወይም የክር ማቅለሚያ እና ማንሻ ፋብሪካ፣ የዘሚሊ ቀለም ፋብሪካ፣ የዲኤች ገዳ ስቲክስ ፋብሪካ፣ የዲኤች ገዳ ዱቄት ፋብሪካ እና ዲኤች ገዳ ታወር አንድ ላይ በማድረግ የተደረገውን ሀገራዊ ጥሪ ያል በማድረግ በአገሪቱ ላይ እየተከሰተ ያለውን የደም እጥረት ከመሸፈን አንጻር የድርጅቱ ባለቤቶች እና መላው የድርጅቱ ቀደም ሲል የጠቀስኳቸው ሰራተኞች በጋራ ያደረጉት የደም ልገሳ ፕሮግራም። አቶ እስራኤል አክለውም በድርጅቱ በስሩ ካሉ ከ2000 በላይ ሰራተኞች ከ500 እስከ 1000 የደም ከረጢት ለመሰብሰብ ታቅዶ እየተሰራ ነው ይላሉ። በስሩ ከ2000 በላይ ሰራተኞችን ያቀፈ ድርጅት ነው። በዚህ የደም ልገሳ ፕሮግራም ላይ ይሄ አጠቃላይ ሰራተኛ ግንዛቤ እንዲያገኝ ተደርጓል። እኛ ከ500 እስከ 1000 የሚሆን የደም ልገሳ ይከናወናል ብለን ኤክስፔክት እናደርጋለን። በዚሁ መሰረት ከባለፈው ሮብ ዛሬ የሰኞ ቀኑ ከባለፈው ሮብ ጀምሮ ድርጅቶቻችን ደም በመስጠት ላይ ይገኛሉ የድርጅቶቻችን ሰራተኞች። በተጨማሪ ነገ ደግሞ በሚኖረን የዴሽ ገዳ ዱቄት ፋብሪካ እና ከነጎዳ በሚኖረን ሮብ ዕለት የዴሽ ገዳ ብርድ ልብስ ፋብሪካ የደም ልገሳ ፕሮግራማቸውን ያከናውናሉ ማለት ነው። በተለይ ከድርጅቶች ካሉበት ከሰፈሩበት ኤሪያ አንጻር በርካታ የልማት ድጋፎችን ከማድረግ ባለፈ ሀገራዊ ጥሪዎች በሚደረጉ ጊዜ ድርጅቱ ባለሀብቶች በከፍተኛ ሁኔታ የሚሳተፉበት እውነታ ነው ያለው። በመጨረሻም ስራ አስኪያጁ ደም መለገስ ለራስም ጭምር ነውና የእናቶችን፣ የህፃናትን፣ የአረጋውያንና የእህትና የወንድሞቻችንን ህይወት መታደግ ነውና ሌሎችም ድርጅቶች የእኛን ተሞክሮ በመውሰድ ተመሳሳይ ድርጊትን ቢያደርጉ መልካም ነው ሲሉም ተናግረዋል። ደም መለገስ ለእኔም ነው፣ ለሌላውም ነው፣ ለእናቶች ነው፣ ለአባቶች ነው፣ ለእህቶች፣ ለወንድሞች፣ ለአረጋውያን ደም የምንለግሰው ለማንም ብለናል፣ ለራሳችን ብለን ነው፣ ለዜጎቻችን ብለን ነው። ጋር ተያይዞ ለዲዎች ገዳ ቀደም ሲል እንደጠቀስኳቸው በርካታ ድርጅቶች በስሩ የያዙ ሰራተኞችን የያዘ ድርጅት እንደመሆኑ መጠን የሚደረገው አስተዋጽኦ ጉልህ ነው። ይህንን ሌሎችም ተመሳሳይ ድርጅቶች እያከናወኑ ይህ ሀገራዊ ጥሪውን ግብ ከማሳካት አንጻር ከፍተኛ አስተዋጽኦ ስለሚኖረው ሁሉም የማህበረሰብ ክፍሎች ከተሰበሰቡ ጀምሮ በዚህ በጎ ስራ ላይ እንዲሰማሩ ምክራችንን እንለግሳለን። ሁሉም ዜጋ አስፈላጊውን ርብርብ በማድረግ የገጠመንን ችግር እንድናልፍ አስተዋጽኦ ማበርከት ይኖርበታል ሲሉም አቶ እስራኤል መልእክታቸውን አስተላልፈዋል። ቻይና ከደቡብ ቻይና ባህር ጋር በተያያዘ የአውሮፓ ህብረትን አስጠንቅቃለች። ሁኔታውም አዲስ ውዝግብ እንዳያስነሳ ተሰግቷል። ያለዋዛናው እንዲያቀርበዋል። ዓለማችን ከሁለቱ የዓለም ጦርነቶች በኋላ ልዩነቶችን እያስተናገደች የቀጠለችው በፕሮፓጋንዳ ነው። በተለይ ደግሞ ከሁለተኛው የዓለም ጦርነት በኋላ ሀያላኑ በቃል ዛቻ ብቻ ብዙ አይነት ለውጦችንና እርምጃዎችን ሲያደርጉ ተስተውሏል። ይህ የቀዝቃዛው ጦርነት እየተባለ የሚጠራው ፖለቲካ ከሩሲያና ከዩናይትድ ስቴትስ ወጥቶ አሁን ሌሎች ሀያላን ሀገሮችም የተቀላቀሉት ይመስላል። ቻይና ከቅርብ ጊዜ ወዲህ ከምዕራባውያን ተገዳዳሪ ሆና ቀዝቃዛው የዓለም ጦርነት ምህዳሩንና መዳረሻውን ያሰፋ መስሏል። የቻይናና የአሜሪካ ጉዳይ በአጠቃላይ የምስራቁና የምዕራቡ ጉዳይ ከፍተኛ የሆነ ሽኩቻ የሚታይበት ሆኗል። ቻይና ከምዕራባውያን አንጻር ስትታይ ከሁሉም ሀገራት ጋር ተስማምታ ኢኮኖሚዋን ስታሳድግ፣ ምዕራባውያን ደግሞ በመብት ሰበብ በርካታ ሀገሮችን እየገቡ ይተነኩሳሉ። ይህ ደግሞ ለቻይና ሰፊ ድል ሰጥቷት ቻይና ወደፊት እየገሰገሰችና በአካባቢው ያሉ ትንንሽ ሀገሮችንም የመዋጥ አዝማሚያ እንዳላት ነው
የሚነገረው ኮንግ ኮንግ እና ሌሎችን መጥራት ይቻላል በዚህ ረገድ በዚህ ኃያልነቷ ታዲያ ምዕራባውያን በትንሽ በትልቁ የቻይናን ጉዳይ በቅርበት ይከታተሉታል ቻይና ደግሞ ምዕራባውያን ሀገሮች ከሚሰጧት አስተያየቶች እንዲቆጠቡ አበክራት ጠይቃለች ከዛ ማለፍ ሲል ምዕራባውያን ከመያወዷቸው ሀገሮች ጋር በመቆም ኃያልነቷንና መተናኮሏን ታሳያቸዋለች ከሰሞኑ ደግሞ የወደብና የመርከቦች ጉዳይ ያለማችን ሰፊ መነጋገሪያ እየሆነ መጥቷል ቻይና የአውሮፓ ህብረት የደቡብ ቻይና ባህርን በተመለከተም ከሚሰጣቸው አስተያየቶች እንዲቆጠቡ ማሳሰቧ ደግሞ የዛሬው ጉዳያችን ነው የአውሮፓ ህብረት የደቡብ ቻይናና ባህርን አስመልክቶ የሚሰጣቸው ያልተገቡ አስተያየቶች በቀጠናው ሰላምና መረጋጋት ላይ አሉታዊ ተጽዕኖ ሊፈጥር እንደሚችል ነው በአውሮፓ ህብረት የቻይና ቋሚ መልእክተኛ ያሳሰቡት የአውሮፓ ህብረት የውጭ ጉዳይ ተግባራት አገልግሎት የፊሊፒንስ መርከቦች በደቡብ ቻይና ባህር ላይ ታግተዋል በሚል አስተያየት መስጠቱን ተከትሎ ነው በአውሮፓ ህብረት የቻይና ቋሚ መልእክተኛ ማስጠንቀቂያ ዘል መልእክታቸውን የሰጡት ይህም ሌላኛው የቀዝቃዛው ጦርነት አካል ተደርጎ ተወስዷል የቻይና የውጭ ጉዳይ ሚኒስትር ጉዳዩን በተመለከተ ቀደም ብሎ አስተያየት ሰጥቶ የነበረ ሲሆን በዚህም ሁለቱ የፊሊፒንስ መርከቦች ያለ ቻይና ውቅና ወደ ቻይና ራይድ ጂዮ በተባለ ስፍራ መግባታቸውን አስታውቋል ይህ ደንበር ማለፍ ነው እንጂ ጣልቃ ገብነት አሊያም ደግሞ በሌላ ሀገር ሉዓላዊነት መጋፋት አይደለም ስትል ቻይና ትሞግታለች የቻይና የባህር ጠባቂዎች መርከቦችን በቁጥጥር ስር መዋላቸው በህግ አግባብ ስራቸውን ነው የሰሩት ይህ የቻይናን የግዛት ሉዓላዊነት ለማስጠበቅ የተሰራ ስራ ነው ቻይና የምትነካው ሁሉ ስለማይጥማችሁ ትከሱናላችሁ እንጂ የሚል አቋም አሳይቷል መርከቦቹ በሚለቀቁበት አግባብ ላይ ቻይናና ፊሊፒንስ ንግግር መጀመራቸውን የውጭ ጉዳይ ሚኒስትሩ ማሳወቁን ሲጂቲኤን ዘግቧል ቻይና በደቡብ ቻይና ባህር ላይ ያላትን ሉዓላዊነት መብቶችና ጥቅሞችን የተባበሩት መንግስታት የባህር ህግ ስምምነቶችን ጨምሮ ባለም አቀፍ ህግ መሰረት ለረጅም ጊዜ ሲተገበርበትና ሲሰራበት መቆየቱን ነው የሲጂቲኤን ዘገባ የሚያመላክተው ምዕራባውያን ግን ይህንን ይዘው ቻይና ሌሎችን ሀገሮች እየጨቆነች ነው የሚል ጽንፍ ይዘው ቀጥለዋል ቻይና የምትሰማት ሆናለች አትሆንም ደግሞ የበርካታ ተንታኞች ጥያቄ ሆኗል ቻይና የአውሮፓ ህብረት የደቡብ ቻይና ባህርን በተመለከተ የሚሰጠውን አስተያየት በጽኑ እንደምትቃወም የገለጸች ሲሆን የአካባቢው ሀገራት ልዩነቶችን በአግባቡ ለመምራትና በደቡብ ቻይና ባህር ላይ መረጋጋትን ለማስፈን የሚያደርጉትን ጥረት እያከበረች እንደምትገኝና ሌሎችም እንዲያከብሩላት እንደምትፈልግ ጠይቃለች የቻይና የባህር ላይ መስፋፋት በተለይ ደግሞ ወደ ኮንግ ኮንግ እና ታይዋን ብዙ ንግግሮች አሉበትና አሜሪካንን ጨምሮ ምዕራባውያንን የሚያስቆጣ መሆኑ ይታወቃል እለተ ሰኞ ካዋይ 90.7 የነበሩን መረጃዎች እነዚህ ነበሩ አለኝ ቢተውና ዘላለም ቴክኒኩን በመቆጣጠር አብረውን ዘልቀዋል የለቱን ዜናዎቹን እናንተ በማድረስ እስክንድር ላቀው ነበርኩ ደናምሹ